ከማር ምርት ከፍራፍሬ ከእንስሳት ልማት እስከ ሰብሎች የነዚህ ሁሉ ጸጋ ባለቤት የሆነው የቄልሞለጋ ዞን ገጥሞት በነበረው የጸጥታ ችግር ሀብቱን በአግባቡ እንዳይጠቀም አድርጎት ቆይቷል አሸባሪው ሸኔ በዞኑ በነበረው እንቅስቃሴ ምክንያት በወቅቱ የግብርና ስራ መከወን አስቸጋሪ አድርጎት እንደነበር ነው በሰዲ ጫንቃ ወረዳ ያገኘናቸው አርሶ አደር ሲሳይ መለሰ የሚናገሩት ገበያ ራሱ እንኳን መኪና በዚህ በሰላም ዙሪያ ብሎ መኪና ፈርቶ አልገባም ብሎ ነበር በዛም ሰዓት አሁን ይችን በቆሎ ሽጠን ነው ለበቆሎ ማዳበሪያ የምናመጣ የዛም ሰዓት አሁን ሲዘጋ በቆሎ እንዲሸጥን እንደምናመጣው ራሱ በቀሎ እያለን ግራ ተጋብተን ነበር አሁን ዞኑ ወደ ሰላማዊ እንቅስቃሴ ተመልሶ እኛም በአርሶ አደር ሲሳይ ሌሎች አርሶ አደሮች በጋራ የሚያለሙትን የቦቆሎ ማሳ በወረዳቸው ተገኝተን ለመመልከት ችለናል ይህ የመጣው ግን ለሰላም ከፍተኛ ዋጋ ተከፍሎ ነው ይላሉ የዞኑ ዋና አስተዳዳሪ ኦፕሬሽን ኦፕሬሽን ፊ ኦፕሬሽኒ ሲያሳ ህብረተሰቡንና የሰላም ጸሪ የሆኑትን በመለየት በተሰራው የተቀናጀ የጸጥታና የፖለቲካ ኦፕሬሽን የህብረተሰቡን አመለካከት ጭምር በመቀየር ለውጥ ማምጣት ተችሏል እየተመለከትን ያለነው የልማት ስራም አንዱ ማሳያ ነው እንዲሁም ህብረተሰቡ ሰላም ማግኘቱን ያሳያል ይህ እንዲመጣ ግን ብዙ መስዋዕትነት ተከፍሏል ከነፍዱ ፎሬገሙ ባይ ተከፈለም ዞኑ 12 ወረዳዎች በውስጡ ያሉ ሲሆን በዞኑ በከፍተኛ ደረጃ ጸጥታ ችግር ይታይባቸው የነበሩት ጊዳሚ ጂማ ሆሮ አንፊሎ ና ሳይቀሩ አሁን ላይ ሰላም በመምጣቱ አርሶ አደሩ ወደ ልማት ስራው ገብቷል የሰዲ ጫንቃ አርሶ አደሮችም በቆሎን በኩታ ገጠም በማምረት በስራ ላይ ይገኛሉ አሁን ግን ሰላም ሲሆን በጣም ደስ የሚልሽ ነገር ያለሽውን ነገር በሰላም ብተና ነበር የምንጠቀመው አሁን ቀስ በቀስ እያየን ስንመጣ ስንመጣ አሁን ግን እራሳችን በትኑ ቢሉን እንኳን አንበትንም ራሳችን በመስመር ነው የተጠቅመን እንትን የምንለው ማለት ነው ክላሰር ከጀመረ እይታውን የሚያየ ነው ለምንድን ነው በደንብ አረጌ በመስመሩ በሳይንሱ ትራክተር ተገምሽ እንትን ያልኩት ከ አስራ አምስት ነበር የፊተኛ ከ አስራ አምስት እስከ 35 ድረስ እየወጣ ነው አሁን ማለት ነው የቅል ሰላም ለማጽናት የተከፈለው የሰው ህይወት ቀላል አልነበረም የሚሉት ዋና አስተዳዳሪው አሁን ላይ ዞኑ ፊቱን ወደ ልማት ማዞሩን ማክለዋል ጎዲና ቅል ለወላጋ ጎዲና ናምኒ ቄሳ በቃቶቶንታኔ ጎዲና ናምኒ ጎና የቄለም ወለጋ ዞንን ሰዎች የሚሸሹት ሳይሆን የሚመጡበት ለማድረግ የልማቱንም የጸጥታውንም ማጣምረን የህብረተሰባችንን ኑሮ እናሻሽላለን ብለን ነው እየሰራን ያለ አሁን በተጨባጭ ያለው ነገር ህብረተሰቡ የሰላም ጦት የሚፈጥሩበትን መጥላቱን ነው ይህ ብቻም ሳይሆን ወጥቶ እየተቃወመም ነው መረጃን ለመንግስት በመስጠትም ያለበትን እየጠቆመ ይገኛል ስንቅ በመከልከልና መንገድ ባለማሳየትም የአጥፊዎችን መግቢያ እያሳጠረ ነው እንዳንዲት ተገልሲሱ ዲሴ ዲነረት ለፈዲፕሳጅራ የሚመረቱ ምርቶች ከዞኑ የሚሻገሩ በመሆናቸው ለሌሎች ተደራሽ ለማድረግ ና አርሶ አደሩም እንዲጠቀም የተገኘው ሰላም እንዲቀጥል ህብረተሰቡ ተሳትፎን እንዲያሳድግም ዋና አስተዳዳሪው ጠይቀዋል የሮ ጡሙራቲፍ ንቡኬ ዳበቴ ዳንጋ መዳንጋ ትጃረሜ ህብረተሰባችን ለመጨረሻ ጊዜ ከጎናችን ሆኖ ከጫፍ እስከ ጫፍ በአንድ በመሆን ወደ ሚሊሻ የሚቀላቀል በመቀላቀል መረጃ በመስጠት ጸረ ሰላም ኃይሎችን መግቢያ በማሳጣት ከጸጥታና ከአመራሩ ጎን በመሆን የራሱ የሆነውን ቀየ ሰላም እንዲያረጋግጥ ጥሪ ያቀርባሉ ነገኘ ጎድነቀለ ወላጋ ንወሊን ምርከነሱ ዋሚቻ የዞኑ አርሶ አደሮችም ግብርናን ጨምሮ ብዙ ፍሬ የሚገኝበት ሰላም እንዳይጠፋ የበኩላቸውን እየተወጡ እንዳሉ ተናግረዋል ተደራይተን በኔትወርክ በቡድን ሁነን ነው አካባቢያችን እንዲጠበቅ ለዊት የምናደረገው ማለት ነው ከምሽት ሰባ ሰባት ስምንት ሰዓት ማን ከማን እየጠበቀ ነው እያል የተባበርን በአንድ አንድ ሁነን የምንሰራው ማለት ነው እንደ እኔ በቃ በትክክል የምወስደው ህዝቡ አብሮ አክፎናል ኢንፎርሜሽን መጣ ንቁ ነው ምንም ከተባለ እኛም ከዛ ኢንፎርሜሽናችን ቶሎ ወደ ወረዳ ወረዳን ባልንበት ወቅት ቶሎ ያለ መከላከያው እናንተኑን ይዞ ይደርስልናል በዛን ወቅት የህዝቡም አንድነት ሲታይ አለመከፋፈል ና አለመለያየት ስላለ ይህን ለህዝቡ እስካሁን ብዙ ሰቀቃ የለበት የለበትም በዚህ ምክንያት ይሄ ነው ስንል ፍራቻችን ትተን ወደ ምርትና ምርታማችን ዙረን ተከተለናል ማለት ነው አና ከኛን ከንቅጣቱ ነገኛን ከንቅጣቱ ወረዳችንን በሰላም የሚስተካከል የለም የዚህ አካባቢ ማህበረሰብ ይደማመጣል የአገር ሽማግሌን ይሰማል ለዚህ ደረሰብን የምንለው ነገር የለም ነገር ግን አሁን ላይ የምንፈልገው ችግሮች በውይይት እንዲፈቱ ነው ኑይ እኒ ከምዩ ከሙ ወዲ ማርያቴ ገረነጋት አከል ፉረካር ወርኛ ጋፊን